ከነዚህ ሁለቱ ቃላት የተመሰረተ ዴሞስ ማለት ህዝብ ማለት ሲሆን ክራቶስ ማለት ደግሞ አስተዳደር ወይም አመራር ማለት ነው። ዲሞክራሲ። እሺ ቲቸር፣ የግሪክ ቃል ነው? አይደለ የአሜሪካ ቃል ነው። አሜሪካ ነው ዲ እንዴ? አይደለ አሜሪካ አንዳችን አስተባብ። አረ ተሳሳተች። አልተሳሳተች። ከግሪክ አለስ? ከአሜሪካ እኮ ነው። ከግሪክ ነው። ከግሪክ ነው። እሺ ልጆች፣ ዲሞክራሲ የሚለው ቃል የመጣው ከግሪክ ነው። ግሪክ እጭ ትንሿ እንዴ? ባለፈው እኮ ቱርክ ቃልችን ሲሄድ በዛው እኮ እግረ መንገዴን አይቻታለሁ። እንዴ ግሪክን አይተዋል? ታሪካዊ ቦታዎችን ጎብኝተዋል? አላት። እንዴ ታሪካዊ ቦታ? ለነገሩ እንደ ቻይና ሸቀጣሸቀጥ ካለባት ብዬ ነበር ሄድኩ። አይ ከሄዱ ሳይቀር እንደ ቅዱስ ጳውሎስ የሄደበትን ቦታዎች ስፍራዎቹን፣ እንደ ፍጥሞ ደሴትን፣ ራእይ ዮሐንስ የታየበትን ቦታ ሁሉ አይቶ መምጣት ነበር እንጂ እንዲሁ እኔ ብሆን እንዴ ደግ አላደረጉም? አዎ ጥሩ አይደለም እንዴ? እነ አርስቶትል እነ ፕሉቶ የተቀበሩበትን ቦታ ሳይ ይመጣሉ። እዛ ነው የተቀበሩ? ምን ሊሆኑ እዛ ሄደው ተቀበሩ? አይ ለነገሩ እኔ እንደው ሱሪ በኮንቴነር ወይ ደግሞ ፉርኖ ዱቄት ካለ ብዬ ነበር በጅምላ ለማከፋፈል። አይ መምህር ወገኔ እንደው ግሪክ ድረስ ተኪዶ ፉርኖ ዱቄት መፈለግ እሱም እኮ ሲኖር ነው። ድካም የተረፈኝ አላገኘሁም። አዎ ብቻ ግሪኮች በጣም ጥሩ ህዝቦች ናቸው። ጥንታዊ ህዝቦች ናቸው። የጥበበ ህዝቦች ናቸው። እንደውም ስለ ኢትዮጵያውያን ምን ይላሉ? ኢትዮጵያውያን በጣም ደጎች፣ ሩሮች፣ ለስላሶች ናቸው ብሎ ስለኛ ሁሉ ይናገራሉ። በጣም ጥሩ ሰዎች፣ እንዲህ አንገታቸውን ድፍት ያደረጉ ሰው ቀና ብሎ እንኳን ሰው አያዩ። በጣም ጥሩ ሰዎች። በነ ሆሜር ጊዜ ነው ኔታ ጎበዝ የኔ ልጅ። ያው በነ ሆሜር ጊዜ በነ ማን ነው ሄሮዶቱስ ጊዜ ነው እንግዲህ እንደዚ ያሉት። እንዲያውም እኮ የግሪክ አማልክቶች ለኢትዮጵያውያን ይሰግዳሉ ብለውም ጽፈዋል። እንዲሁ እኮ የኔታ መሀል መሀል ላይ የሚሰጡ ነገር እንዴት ደስ እንደሚል አንድ ያጨብጭቡላቸው። የኔታ በጣም ብዙ ያነበቡ ናቸው። ጭብጨባው እንኳ ቢቀርብን ይሻላል። እኔ ስለ ጥንቷ ኢትዮጵያ ሳስበ እሳቀቃለሁ።